ሰላም ሰላም እንደምን አላችሁ ተመልካቾቼ? እግዚአብሔር የተመሰገነ ይሁን ደህና ነኝ። ዛሬ የምንሰራው ለልጅ ለአዋቂ የሚሆን ለመስራትም ፈጣንና ጣፋጭ የሆነ ዳቦ በእንቁላል ለየት ባለ መልኩ ነው እና እንደምትወዱት ተስፋ አደርጋለሁ። አብራችሁን ቆዩ። ለመስራት የምጠቀመው የሚሸጠውን ረጅሙን ዳቦ ነው እና አነስ አነስ አድርጌ እቆርጠዋለሁ። እና እንዴ እንደምታዩት አነስ አነስ አድርጌ ቆርጫቸዋለሁ። እዚህ ጋር 3 እንቁላል አለኝ። ትንሽ ጨውና ቁንዶ በርበሬ ነሰንስበትና በደንብ አድርጌ መታዋለሁ። እንቁላሉን በደንብ ከመታሁት በኋላ እሱን ወደ ጎን አረግና ሌላውን አዘጋጃለሁ። ዳቦውን ክሬም ቺዝ እና የለውዝ ቅቤ በነበረር እቀባዋለሁ ማለት ነው። እና አሁን ይሄኛውን ክሬም ቺዝ ቀብቼዋለሁ። ከዛ ከላይ እከድነዋለሁ እንደ ሳንዱች ማለት ነው። እና ሌላኛውን ደግሞ ፔነበረር ቀባዋለሁ። እሱንም እንደ ሳንዱች እከድነዋለሁ። እና ሁሉንም እንደዛ አድርጌ እጨርሳለሁ ማለት ነው። ከዛም ትንሽ ዘይት መጥበሻችን ላይ እናደርግና እናሞቃለን ማለት ነው። እና ያዘጋጀነውን ዳቦ ነከር እያደረግን እየነከርን በደንብ ከላይም ከታችም ከጎን በደንብ እየነከርን ያሞቅነው ዘይት ላይ እንጠብሰዋለን። ሁሉንም እንደዚህ እያደረኩኝ መጥበሻዬ ላይ አድርጌ እያገላበጥኩኝ ቀነስ ባለ እሳት ነው ማደርገው እንዳይቃጠል እኩል ከላይም ከታችን በደንብ ከላይም ውስጡም እኩል እንዲበስልልን እሳቱን ሳናበዛ እያገላበጥን ቀላ ያለ ቆንጆ የሚያምር ከለር እስኪይዝ ድረስ እንጠብሰዋለን። ይሄው እንዲህ እንደምታዩት ቆንጆ ሆኖ ስለበሰለልኝ አሁን አወጣዋለሁ። አብሮት የሚወጣውን ዘይት እንዲመጥልኝ ፔፐር ታውል ላይ ነው የማደርገው። እና በጣም ነው የሚጣፍጠው። ልጆች በጣም ነው የሚወዱት። ለአዋቂዎችም ለልጆችም የሚሆን ለመስራትም ቀላልና ፈጣን የሆነ የሚጣፍጥ ለቁርስ ወይም ለመክሰስ የሚሆን ዳቦ በእንቁላል ነው ማለት ነው። እና እናንተም ሞክሩት፣ ትወዱታላችሁ። አስተያየት ጥያቄ ካላችሁም ጻፉልኝ፣ በቻልኩ መጠን እመልሳለሁ። እና ስለተመለከታችሁኝ እጅግ አድርጌ ነው የማመሰግነው። ለቻናሌ አዲስ የሆናችሁም ሰብስክራይብ በማድረግ የደወል ምልክቷንም በመጫን አዳዲስ ቪዲዮዎችን ስሰራ በቶሎ ወደ እናንተ እንዲደርስ አድርጉ። ለነባሮች ደግሞ ስለምትሰጡኝ አስተያየትና ድጋፍ ከልቤ ነው የማመሰግነው። በሌላ ቪዲዮ እስከምንገናኝ እግዚአብሔር ሰላም በያላችሁበት ይብዛላችሁ። ደህና ቆዩ።